ይፍረስ ማለት ተገቢ ነው ብለን አላየነው። ተጨማሪ ጥናቶችን አድርገን ለማህበረሰቡ የተለየ መፍትሄ ማድረግ እንዳለብን፣ ህገወጥነት ግን እንደ ህገወጥነት ታይቶ እየተስተካከለ ካልሄደ በስተቀር እንደዚሁ ረዥም ጊዜ ቆይቷል፣ ምን ይደረግ እየተባለ የሚቀጥል ከሆነ ሊያጠፋን እንደሚችል ከህብረተሰቡ ጋራ ትምምን ፈጥሮ ለወደፊቱ ፍጹም ለእንደዚህ አይነት በማያጋለጠ መንገድ ማስቆም መቻል ይገባናል የሚል ነው። ለአሁኑ ግን የተለየ መፍትሄ ማበጀት እንዳለብን አይተን ይሄ 1000 ሄክታር እሱን አያካትትም ማለት ነው። ከቤተ እምነቶችም ጋራ በተመለከተ ቤተ እምነቶች በብዙ መንገድ በተለያየ ቦታ ላይ ተገንብተው አግኝተናቸዋል። እነኚህን ቤተ እምነቶች መከላከል ያስፈልግ ነበረ ሳይገነቡ። አንዴ ከተገነቡ በኋላ ግን ራሳቸው ቤተ እምነቶቹ ኃላፊነቱን መውሰድ እንዳለባቸው ተማምነናል። ራሳቸው ኃላፊነቱን ወስደው ማፍረስ እንዳለባቸውና ለአምልኮ እጥረት ገጥሟቸው ከሆነ ከተማ አስተዳደሩ ፈጠን ብሎ የተቸገሩበት ቦታ ላይ በህጋዊ መንገድ እንዲያስተናግዳቸው፣ ህገወጥነትን ግን ከእምነት ተቋማት ጋር አንድ ሆነን በጋራ ሆነን ማስተካከል እንዳለብንና መከላከል እንዳለብን ረዥም ጊዜ ውይይት አድርገን ተማምነን እነሱም ኃላፊነቱን ወስደዋል። እሱን በተመለከተ እነሱ በወሰዱት ኃላፊነት መሰረት ማስተካከያ ሲያደርጉ የምንገልጸው ይሆናል ማለት ነው። ሌላው ባለቤት አልባ ህንጻ ነው። ባለቤት አልባ ህንጻ በከተማችን በተለያየ መንገድ ተገንብተዋል። በእርግጥ ባለቤት አልባ በምንልበት ሰዓት ባለቤት የላቸውም ማለት አይደለም፣ ግን ባለቤታቸውን በግልጽ ማወቅ አልቻልንም እያልን ነው። ግንባታ ፈቃድ ተሰጥቶ እንደሆን በሚል ግንባታ ፈቃድ የሚሰጠውን መስሪያ ቤት ማጣራት ችለናል። የግንባታ ፈቃድ ወይም በዚህ መንገድ አግኝቼዋለሁ ይህንን ቦታ በዚህ መንገድ ነው የገነባሁት የሚል አካል ካለ መቅረብ እንዲችል እድል ሰጥተን ከወራት ያላነሰ ጊዜ ተደጋጋሚ ማስታወቂያ እያወጣን ምናልባት በቅርብ ቦታ እንኳን ከሌሉ እያልን የ5 ቀን የ6 ቀን የ7 ቀን እያልን ለአንድ ወር ያህል የሚቆይ ማስታወቂያ ጥሪ አድርገናል ማለት ነው። እነኝን ሁሉ ማጣራትን አልፎ የተገኘውን ግኝት ነው አሁን እየገለጽኩ ያለሁት። አጠቃላይ ባለቤት አልባ ናቸው ተብለው በከተማችን የተለዩ የህንፃ ቁጥር 332 ህንጻዎች ናቸው ማለት ነው። እነኚህ 332 ህንጻዎች በተለያየ ደረጃ ላይ የሚገኙ ናቸው። ጠቅላላ 229,556 ካሬ ሜትር ላይ ተቀምጠው ይሄን ያህል መሬት በእነኚህ ህንጻዎች ተይዘዋል። ከእነኚህ ህንጻዎች የተጠናቀቁት 58 ህንጻዎች ናቸው። ተከራይተውም በተለያየ መንገድ አገልግሎት የሚሰጡ ሆነው አግኝተናቸዋል። ቀሪዎቹ 264ቱ ደግሞ በተለያየ ደረጃ ላይ ተገንብተው ያልተጠናቀቁ መገንባት ላይ የነበሩ በተለይ ደግሞ ከለውጡ ወዲህ በአብዛኛው የቆሙ ግንባታቸው በቅርብ ጊዜ የቆሙት ጥቂት ናቸው። በአብዛኛው ከለውጡ ወዲህ ግንባታቸው የቆመ መሆኑን ማየት ችለናል። አካባቢያቸውን ለመጥቀስ ያክል 81 የሚሆኑት ህንጻዎች የካ ክፍለ ከተማ ባድመ የሚባል አካባቢ ላይ ተገንብተው ያሉ ህንጻዎች ናቸው። 73ቱ ደግሞ በንፋስ ስልክ ላፍቶ ለቡ አካባቢ ተገንብተው የሚገኙ ህንጻ ናቸው። 92ቱ ደግሞ ቦሌ አቃቂ የካ ቦሌ አቃቂ ኮልፌና ንፋስ ስልክም በከፊል የሚጨምሩ ቦታዎች ናቸው። እያንዳንዱ ህንጻ ከ500 ካሬ ሜትር በላይ ላይ የተገነቡ ናቸው። ቀሪዎቹ 18 ቤቶች ደግሞ በቦሌ ወረዳ 5 እና 7 ውስጥ እናገኛቸዋለን። እንግዲህ ባለቤት አልባ ህንጻዎች ብቻ ናቸው የሚል መደምደሚያ ያልደረስነው ባገኘነው መረጃ ባደረግነው የማጣራት ሂደት ያገኘናቸው እነኚህ ናቸው። ምናልባትም በተለያየ መንገድ መረጃ ጠፍቶም ከሆነ ብለን በቤዝ ማፕንና የማነጋገርና መረጃዎችን የማጥራት ስራ ሰርተናል። ከዚህ የተነሳ ባለቤት ነን የሚል ስላልተገኘ ባለቤት አልባ ብለናቸዋል። ሶስተኛው የጋራ መኖሪያ ቤቶችን የሚመለከት ነው።
እንግዲህ 13ኛውን ዙር ጣ ሳይጨምር የተገነቡና ተላለፉ የተባሉት የጋራ መኖሪያ ቤቶች በመረጃ ደረጃ ቤቶች ልማት ኮርፖሬሽን ተመዝግበው የሚገኙት ወደ 177000 ናቸው። በጥናታችን 173000 ያህል ቤቶች ብቻ ነው ያገኘነው። ይህንን ጥናት ቀደም እንደተናገርኩት የኮተቤ ሜትሮፖሊታን ዩኒቨርሲቲ ቡድን አቋቁመው ሪሰርቸሮችንም ጭምር አካቶ ወጣቶችን በከዩኒቨርሲቲ የተመረቁ ወጣቶችን በስፋት አሳትፎ እያንዳንዷ ቤት ጋር ሰው ተመድቦ እንዲሰራ የተደረገ ነው። ስራውን በመንሰራበት ሰዓት ግን የተጀመረው ከመስክ ምልከታ ሳይሆን ከመስራ ቤቶቻችን ጋር ያሉትን መረጃዎች መነሻ በማድረግ ነው። አንዱ ቤቶች ልማት ኮርፖሬሽን ጣውቶላቸዋል ተብሎ ተመዝግበው ያሉ የዳታቤዛችንን መረጃችንን ነው መነሻ ያደረጉት። ሁለተኛ ባንክ ጋር እጣ በሚወጣበት ሰዓት ጋራ ከባንክ ጋር ያለውን ውልና ባንክ ጋር ተመዝግበው ያለውን ነው። ሶስተኛ እጣ ሲወጣ በጋዜጣ ስለሚታተም ጋዜጣውን እንደመነሻ አድርገን ከብርሃንና ሰላምም አዲስ ሚዲያ ጋም ያለውንም እንደመነሻ በማድረግ እነኚህን አይተናቸዋል። በተጨማሪ በአራተኛ ደረጃ ቀጥታ ቤቶቹ የሚገኙበት አካባቢ ላይ ወጥቶ ማጥራት ስራ ተሰርቶ የተገኘ ግኝት ነው ማለት ነው። እነኚህ ቤቶች ከቅድም ከተጠቀስኳቸው ቁጥሮች ውስጥ 32000 ያህል ቤቶች በተጠቃሚዎች እጅ ያሉ፣ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው። መብት ተፈጥሮላቸዋል። በጣም ሆኑን ቅድም ያልኳችሁ መረጃዎች ሁሉ አያሳዩ። የባንክም አያሳይም፣ የቤቶችም አያሳዩም፣ ጋዜጣውም ላይ ማየት አልቻልንም። በፊልድ ግን መብት ተፈጥሮላቸው 32000 ያህል ሰዎች ተጠቃሚዎች ቤቱን ይዘው ታይተናል። 15891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። በእጃቸው ማስረጃ የለም። እኛ ጋም ቀደም ባልኳቸው ሶስቱ ደረጃ መስሪያ ቤቶች ላይ ተመዝግቦ በሚገኘው ላይም ስማቸው አይገኝም። ቤቶች ውስጥ ግን ተጠቃሚዎች አሉ፣ ሰዎች ይኖሩበታል፣ ነገር ግን ዘግተዋቸው የሉ። ይሄ በቅርብ ጊዜ ሆነ አይደለም፣ ከሁለት አመት እስከ 10 አመት ድረስ ያስቆጠሩ ቤቶች መሆናቸው 424 ቤቶችን በትክክል መረጃ ያገኘንበት ስለሆነ ነው ከሌሎች ህገወጦች ለይተን የምንገልጸው። ሰብረው ነው ሰዎች የገቡባቸው። 424 ሰዎች ቤቶች ላይ ሰዎች ሰብረው የገቡባቸው ባዶ ሲያገኙዋቸው ማለት ነው። 132678 ያህል ቤቶች ውስጥ ምክንያት ቤቶችን ያከራያሉ። በሽያጭ ምክንያት ሌላ ሰው ተላልፎ ሊሆን ይችላል። ነገር ግን በዋናነት ይህን መረጃ የምናነሳበት የጋራ መኖሪያ ታሰብ ሂሳብ አይደለም፣ የህዝብ ሀብት ነው። በሌላ በኩል ከቀረጥ ነጻ ነው ንብረቶቹ፣ እዛ የሚሰራባቸው ጥሬ እቃዎች የሚገቡት በተለያየ መንገድ በድጎማ የሚሰሩ ቤቶች ናቸው። ስለዚህ መዋል ያለባቸው ለታለመላቸው አላማ ነው። ለድሀ ተብለው ወይም መካከለኛ ገቢ ላላቸው ሰዎች እስከሰሩ ድረስ ከ75 እጅ በላይ እጣ ይወጣላቸው ሰዎች ቤቱ ውስጥ አለመኖር ማለት አላማውን በትክክል አሳክቷል ሊያሰኘን አይችልም። ወይ የደጎምን ያለ ነው ገንዘብ ያለውን ነው፣ አለበለዚያም ቤቶቹ ባልሆነ መንገድ ተሽጠው ለመኖሪያነት ሳይሆን በተለየ መንገድ ገንዘብ ማግኛነት እየዋሉ ነው የሚለውን ግምት። በመጨረሻ ጋራ መኖሪያ ቤቶችን በተመለከተ ብዙ ጊዜ አጀንዳ ተፈጥሮበት በተለያየ መንገድ በ129 ናቸው ቤቶች ውስጥ ሰዎች ዛሬ ገብተው እየኖሩበት አይደለም፣ ግን በእጣ ተላልፈዋል። ለአርሶ አደር 22915 ቤቶች ናቸው በካቢኔ ውሳኔ የተሰጡት። በተለያዩ ውሳኔዎች ደግሞ ለአመራሩ፣ ለተለያየ ችግር ለተጋለጡ፣ ለልማት ተነሺዎች 585 ቤቶች ናቸው የተላለፉት። እንግዲህ የባንኮች ታይቷል። በአዲስ ሚዲያም የወጣው የታተመው እጣ ብርሃንና ሰላም ያለውም ጋዜጣ ታይቷል። ይህንን መነሻ በማድረግ እውነቱ
ይሄ ነው ሚዲያ ላይ የሚሄድ ያለው ሳይሆን ምናልባት ለምን በውሳኔ ተሰጠ የሚባል ጥያቄ ካልተነሳ በስተቀር እንዴት እንደተላለፉ መቼ እንደተላለፉ ለማን እንደተላለፉ በግልጽ መረጃ አለ። ማንሳት እዚህ ጋር ልክ እንደ መጀመሪያው ዙር ቤት ውስጥ እነኚህ የተላለፈላቸው ሰዎች እየኖሩ ነው ወይ አይደለም የሚለውን በዚህ ሰዓት መመለስ አንችልም። ቤቶቹ አንዳንድ ያልተጠናቀቁ ነገሮች ስላላቸው በጣይ ተላለፈላቸው ሰዎች ገና ወደ ቤቱ እስካሁን ስላልገቡ መሰረተ ልማቶች በማሟላት ላይ ስለምንገኝ ከዛ ውጪ ይሄን ያህል አሁን በጠቀስኩት ቁጥር ያህል የተጠቀሱት ቤቶች ግልጽ የማስተላለፊያ አንድም በውሳኔ ሁለትም ደግሞ በጣ በሁለቱ መንገድ የተላለፉ መሆናቸውን ለዚህም በቂ ማስረጃ በከተማ አስተዳደሩ ውስጥ የሚገኝ መሆኑን ለማንሳት ያክል ነው። አራተኛው የመንግስት ቤቶችን የሚመለከት ነው። የቀበሌ መኖሪያ ቤቶችና የንግድ ቤቶች አጠቃላይ በከተማችን በጥናቱ በዶክመንትም የተገኙት ቤቶች 138652 ቤቶች ናቸው። ከነኚህ ቤቶች ውስጥ የቀበሌ መኖሪያ ቤቶች 1113576 ቤቶች ያህል ናቸው። ከነኚህ ቤቶች ውስጥ በግኝታችን 7723 የሚሆኑት ቤቶች ያለምንም ማስረጃ ያለምንም ውል ሰዎች የኖሩባቸው መሆናቸውን ያሳያል። 265 ቤቶች ደግሞ ወደ ሶስተኛ ወገን በፍርድ ቤትና በተለያዩ ምክንያቶች ለጊዜው ታሽገው ተዘግተው የሚገኙ መሆናቸውን እንዲሁም ወደ 180 የሚሆኑ ቤቶች የጠፉ ወይም ደግሞ ያላገኘናቸው ብለን የገለጽናቸው ይሄ ምን ማለት ነው? ቦታው ላይ የተለያየ ግንባታ ተደርጓል ወይ ለግለሰቦች አካተው አፈርሰዋቸው የሰሩባቸው አለያም ደግሞ ቦታው ላይ ራሱ የመንግስት ቤትን ወደ ግል ቤት ቀይረው የሰሩባቸው እንደሆኑ ማየት ይችላል። በመልሶ ማልማት ብዙ የቀበሌ ቤቶች ተመልሰው እንዲፈርሱና መልሰው እንዲለሙ ተደርጓል። እሱ ግልጽ ውሳኔ ያለው እሱን እያልኩ አይደለም። ውሳኔ ሳይኖራቸው ከቦታቸው ላይ የጠፉ የቀበሌ ቤቶች ግን ረጅም ዘመን የቆጠሩ እንደሆኑ ማየት ይችላል። በቦታቸው ላይ የተሰሩ ቤቶች ጭምር የቆዩ ናቸው። እንግዲህ በአጠቃላይ በእነኚህ ጥናቶች እንደተመለከትነው በአጠቃላይ ግኝቱ ያለው እንድምታ አንድ ለውጥ ሲደረግ ሀገር ውስጥ የተለየ እንቅስቃሴ ሲደረግ ሰፋ ያለ ህገወጥነት እንደሚካሄድ ማየት ይችላል። አንዱ ከፍተኛ የመሬት ወረራ የተደረገበትና የተለያዩ ህገወጥ ድርጊቶች በተለይ ከመሬት ጋር ተያይዞ የተፈጸሙት በ1997 ዓመተ ምህረት እንደሆነ ሰፋፊ መሬት መያዛቸውንም ያኔ ህገወጥ ቤትንም ማስተላለፍ አልታደም የሚባሉ ቤቶች እንደዚህ አካባቢ ያሉ መጀመራቸውን የሚያሳይ ነው። በ2005 ደግሞ የቀድሞ ጠቅላይ ሚኒስትር ህይወታቸው ባለፈበት ወቅት ላይ ሰፋ ያለ የመሬት ወረራ ቤቶችም ላይ በተመሳሳይ ሁኔታ ያልተመዘገቡ ጣልወጣላቸው ሰዎች በተለየ ሁኔታ ወደ ቤት ውስጥ መጥተው መግባታቸውን የሚያሳይ ነው። በዛ ወቅትም መብት መፈጠሩን ያሳያል። 2009 ደግሞ በአጠቃላይ በለውጥ እንቅስቃሴ ውስጥ ሀገራችን በብዙ ውጣ ውረድ ውስጥ በመታልፈበትና ከዛም ወዲህ ቀጥለን ደግሞ በ2010 እስከ 2011 በዘለቀ ጊዜ ውስጥ በመሬት ላይ በተለየ ሁኔታ የህገ ወጥነት ስራ መሰራቱን የሚያሳይ ነው። ስለዚህ የተለዩ እንቅስቃሴዎች ሲኖሩ እንደ መልካም አጋጣሚ የመጠቀም እንደ ልምድ የተወሰደ መሆኑን አይተናል። ችግሩ የተፈጠረው ግን ከለውጡ ወዲህ ተደርጎ እየተነሳ ያለው ፍጹም ከእውነት የራቀ መሆኑን ያረጋግጥንበት ጥናት ነው። ከኛም ውጪ በተለያየ መንገድ ጥናቱ የተካሄደ መሆኑን መጀመሪያ ላይ አንስቻለሁ። ብልሽቱም ድንበር ዘለል ነው። እከሌ ነው ብለን ለአንድ ወገን የምንሰጠውም አይደለም። አጠቃላይ በህገ ወጥ መንገድ መልካም አጋጣሚዎች የሚመስሉትን በመጠቀም በትስስር ሊጠቅም የሚችል አካልና ሰው ካለ
በዛ ኔትወርክ ውስጥ ይዞ አብሮ የመጠቀም ሁኔታ እንዳለ ማየት ችለናል። ህገወጥነት የህዝቡም አጠቃላይ ለውጥ ማምጣት አለብኝ የሚለውም አመራር የጋራ አጀንዳ እንጂ ሊለያየን የሚገባ አጀንዳ አይደለም። ከሌሎችም ለፖለቲካ ፍጆታ ለማዋል ጥረት እያደረጉ ያሉ አካላትም የህዝቡን ችግር ቀድሞ ማየት ነው የሚሻለው። የህዝቡን ችግር፣ የህዝቡን ፍትሃዊ ተጠቃሚነት ማረጋገጥ እንጂ በተለያየ መንገድ በፖለቲካል ኢኮኖሚው ውስጥ የተፈጠሩትን ችግሮች በባህላችንም በአስተሳሰባችንም ሲሾም ያህል በላ እየተባለ እድሉን ያገኘው ሁሉ እየተሯሯጠ የህዝብን ንብረት በተለያየ መንገድ ለማግኘት የሚሮጥበትን አሰራርና አስተሳሰብ የጋራ አጀንዳ አድርጎ ማስተካከል ለህዝባችንም ለሀገራችንም እጅግ በጣም ጠቃሚ መሆኑን መገንዘብ ተገቢ ነው። ከጥናቶቹ ተነስተን የምንወስዳቸው እርምጃ አንዱ ቅድም እንዳልኩት መሬት ላይ እርምጃ ወስደናል። ነገር ግን የሚቀረው እርምጃ ይህን ያህል መሬት ሲወረር በየደረጃው የነበሩ ኃላፊነት የተሰጣቸው አካላት ምን ሲሰሩ ነበር የሚለው መመለስ ስላለበት ለፖሊስና ለፌዴራል ጠቅላይ አቃቤ ሕግ ግኝቱን በምርመራ እንዲካሄድበትና ተጠያቂነት እንዲረጋገጥበት አስተላልፈናል ማለት ነው። በእኛ በኩል መውሰድ ያለብንን አስተዳደራዊ እርምጃ በመውሰድ መሬቱን ወደ መሬት ባንክ መልሰናል። ሁለተኛ ህዝቡን ተጠቃሚ ማድረግ ነው። ከነኚህ ግኝቶች ተነስተን አሁን የጋራ መኖሪያ ቤት በእርግጥ በጣም በቁጥሩ ከችግሩ አንጻር የሚመጥን መስጠት የምንችለው መኖሪያ ቤት በእጃችን አለ ባይባልም ያለችዋን እቺ ጥቂቷንም ቢሆን በህጋዊ መንገድ በፍትሃዊ መንገድ ማከፋፈል ይገባል። ከ1997 ጀምሮ ተመዝግበው መኖሪያ ቤት የሚጠባበቁ ተስፋ ሳይቆርጡ ቁጠባቸውን ያላቋረጡ ሰዎች አሉ። እነኚህም ቤቶች ህገ ወጦች ለቀዋቸው በህጋዊ መንገድ እየተጠባበቁ ያሉ ሰዎች አሁን እየሰራ ናቸው ካለነው ጋራ አንድ ላይ አድርገን እጣ ልናወጣባቸው ይገባል የሚል ውሳኔ በካቢኔያችን አስተላልፈናል። ይሄ በሚሆንበት ሰዓት ህገ ወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች ተጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ህግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው። ከቀበሌ ቤቶች ጋራም ተያይዘው ያሉትን የተዘጉ ቤቶች አሉ። ቅድም እንዳልኩት በህገወጥ መንገድ ቤቱ ውስጥ ገብተው መብት ሳይፈጠርላቸው ወይ ክራይ እንኳን አይከፍሉም ማለት ነው። የቀበሌ ቤት ክራይ እንኳን ሳይከፍሉ ረጅም ዘመን እንዲሁ የኖሩበት ናቸው። እሱም ድሀ እነሱ ብቻ አይደሉም፣ ሌሎች ድሀዎች አሉ። ስለዚህ በድሀ መካከልም ቢሆን በህጋዊ መንገድ ነው መከፋፈል ያለበት። ስለዚህ ወደ ህጋዊነት ማምጣት ያስፈልጋል። እሱንም በተመለከተ በጥቅሉ ህገ ወጥነት ሀገራችንን አያሳድጋትም። እርስ በርሳችንም ተማምነን ለተሻለ ሀገር የሀገር ግንባታ በጋራ እንዳንረባረብም እንቅፋት ስለሆነ ይችን ውስን ሀብት በእንደዚህ አይነት መንገድ ሁሉም በተለያየ መንገድ እጁን እየሰደደ የሚቀራመት ከሆነ እድገታችንና ለውጣችን መሰረት አይዝም። ብዙ ስራዎች እየተሰሩ ሳሉ በእነኚህ ምክንያት ህዝብ ዘንድ ቅሬታ እያደረ ስለሆነ ማስተካከል ግድ ይለናል። ጊዜ መውሰድ ያለብንን ደግሞ ጊዜ ወስደን ከሁሉ በላይ ትልቁ ማስተካከያችን አሰራር ይሆናል፣ አመራርም ይሆናል። ስለዚህ በቀጣይ ጊዜያችን ድሀ ተኮር ፕሮጀክቶቻችንን አጠናክረን ነው የምንሄደው። ህዝባችንን ተጠቃሚ ማድረግ፣ የወጣቶች የስራ እድል ፈጠራንም በተመሳሳይ ሁኔታ የኑሮ ውድነትን የሚያቃልሉ ስራዎች ትልቅ ትኩረት ሰጥተናቸው የምንሰራ ይሆናል። በጥቅሉ ይህንን ነው። በዚህ ስራ ውስጥ የተሳተፉ አካላትን ሁሉ ማመስገን እፈልጋለሁ። የኮተቤ ዩኒቨርሲቲን በጥናት የተሳተፉትን አካላት እና ሰዎች፣ ከሁሉ በላይ ደግሞ መረጃን በመስጠት ከጎናችን የቆሙ ምንም ሳይፈሩ እያንዳንዱን ነገር ተከታትለው መረጃ ሲሰጡንና አብረውን ቆመው ሲሰሩ የነበሩትን የማህበረሰባችንን ክፍሎች ሰዎች ከልቤ ማመስገን እፈልጋለሁ። አመሰግናለሁ።